ቤተሰቦች ሀብትሽ ነኝ ከሀብትሽ ቴክ። ዛሬም እንደተለመደው በሲ ፕላስ ፕላስ ቪዲዮ ተመልሼ መጥቻለሁ። ለቻናል አዲስ የሆናችሁ ሰብስክራይብ አድርጉ፣ ነበር ናችሁ ላይክ፣ ሼር፣ ኮሜንት አስቀምጡልኝ። ወደ ቪዲዮ ዛሬ ሉፕ ኮንትሮል ስቴትመንት የሚለውን እናያለን። ዋትስ ሉፕ ኮንትሮል ስቴትመንት፣ ሉፕ እንዴት ኮንትሮል እናደርጋለን ነው ባጭሩ። Loop control statements change execution from its normal sequence. Loop control statements እንግዲህ ምንድነው ሲኩዌንሱን ቼንጅ ማድረግ ነው። በቃ የሉፑን ኖርማል ሲኩዌንስ ኤክስኪዩሽኑን ቼንጅ ማድረግ ነው። when execution leaves a scope, all automatic objects that were created in that scope are destroyed ይደረጋሉ። ለምሳሌ ቫሪያብልን ስናይ ስኮፖች አሉ ብለናል። ስለዚህ እነሱ ስኮፖች ለዛ ስኮፕ ክሬት ያደረግናቸው ኦብጀክቶች ሁሉ አብረው ዲስትሮይድ ይሆናሉ። ኤክስኪዩሽኑን ሊቭ ሲያደርግ ወይም ሲቋረጥ ማለት ነው። C++ supports the following control statements ይላል። እንግዲህ ኮንትሮል እንዴት እናደርጋለን ሉፕን ስንል the first one is break በፎር ሉፕ ላይ አሳይቻችኋለሁ። ኮንቲኒው ምን ያደርጋል የሚለው አለ፣ ጎቱ የሚላለ። ስለዚህ እነዚህ ሶስት ኮንትሮል ስቴትመንቶች ሉፕ ጋር እንጠቀማቸው እንችላለን። break statement terminate the loop or switch statement and transfers execution to the statement immediately following the loop or switch. ምንድነው የሚያደርገው? ሉፑን ወይም ስዊቹን ተርሚኔት ያደርጋል። ቀጥታ ተርሚኔት ያደርጋል። ከዛ ሉፑ ጋር ወይም ስዊቹ ጋር ከስዊቹ ቀጥሎ ካለው ኮድ ጋር እንዲጀምር ያደርገዋል። ለምሳሌ ሉፓችን እንደዚህ ቢሆን የተጻፈው ይሄ ሉፕ ወይም ስዊች ቢሆን እዚህ ጋር፣ ከዚህ በኋላ ደግሞ ሌሎች ስቴትመንቶች አሉ። ስለዚህ እዚህ ጋር ብሬክ የምትባል ነገር ካለች ይሄንን ይዘልና እዚህ ጋር እንዲጀምር ያደርገዋል ማለት ነው። ይሄ ነው ባጭሩ። ከሉፑ ይወጣል። የሚደገምም ቢሆን ገና ቢሆንም ሉፑ ቢያልቅም፣ ለምሳሌ አይ ሌዛን 5 ብለነው ገና አይ እዚህ ጋር 3 ጋር ቢሆን ሁለት ዙር አለው ገና አንድ ዙር አለው። የሶስትን ይሰራል ከዛ ፕላስ አድርጎ የአራትን ይሰራል። ግን if i less than or equals to 3 break ካንለት እዚህ ጋር 4 እና 5ን ቼክ ሲያደርግ ወደዚህ ይመጣል። 4ን ቼክ ሲያደርግ ወደዚህ ይመጣል ማለት ነው። the other one is continuous statement. what's continuous statement ስንል እንግዲህ ምንድነው? terminated the current iteration of the loop and instead jumps to next iteration. ይሄ ደግሞ ምንድነው የሚያደርገው? እዚህ ጋር ኮንቲኒው የምትባል ካለች 3 ነው አይደለ? ስለዚህ 3 ሲሆን ሁለቱን ይዘላቸውና ፕላስ አድርጎ እዚህ ይመጣል። which means እዚህ ጋር ፕላስ የሚል ካለ ማለት ነው። ፕላስ የሚል ካለ ስለዚህ እንደዛ ካለ ያስገባል። ከዛ ካስገባ በኋላ 4ን ቼክ ያደርጋል ማለት ነው። ለሶስት ይቻላል። እነዚህ ስቴትመንቶች ለሶስት ቁጥር ብቻ አይሰሩም ማለት ነው። ኔክስት ኢተሬሽን ጀምሮ ግን ይሰራሉ የሚለውን ማወቅ ያስፈልጋል። ጎቱ ስቴትመንት ትራንስፈርስ ኮንትሮል ቱ ሌቭልድ ስቴትመንት። ሌቭል ይኖረናል። ለምሳሌ እዚህ ጋር አንድ ሌቭል ብትኖረን ወይም ከላይ አንድ ሌቭል ብትኖረን እዚህ ጋር ጎቱ ብዬ ወደዛ ሌቭል ከተቆምኩት የዘለለውን ያህል ዘሎ እዚህ ጋር ይመጣል ማለት ነው። ከዚህ በኋላ ኤክስኪዩት ያደርጋል። level statement it's not advised to use goto statement in your program. ያው የሚመከር አይደለም፣ ምክንያቱም ብዙ ኤክስኪዩሽኖችን ስለሚዘል ነው፣ ሌላ ነገር የለውም። ስለዚህ እንዴት ነው የሚሰሩት የሚለውን እስኪ ለማየት እንሞክር። እዚህ ጋር int main አለ ጀመርን። for int i which equals to 0 i less than 5 i plus ብለናል።
ኢፍ አይ ዊች ኢኳልስ ቱ 2 ብሬክ ያደርጋል ሲአውት አይ የአሁንም ያወጣልን ማንን ነው? ዜሮን ያወጣል ምክንያቱም እዚህ ጋር አይ ዜሮ ነች ይዘለዋል። ይሄንን ሲአውት ዜሮ ከዛ ስፔስ ያደርጋል ዋን ይሆናል። ዋን ዊች ኢኳልስ ቱ 0 2 ፎልስ። አሁንም ይሄን አይሰራም። ሲአውት ዋን ያወጣል ከዛ ስፔስ ያደርጋል 2 ሲሆን ቀጥታ እዚህ ጋር ነው የምታገኙት። ከዚህ ቀጥሎ ያለውን ኮድ ነው መስራት የሚጀምረው ምክንያቱም ሉፑን ብሬክ ስለሚያደርገው ማለት ነው። እዚህኛው ጋር እንምጣ። አይ ዊች ኢኳልስ ቱ 0 ተመሳሳይ ነው። አይ ዊች ኢኳልስ ቱ 2 ሲሆን ኮንቲኒው ያደርጋል 0 ያደርግና ያደርጋል ስፔስ አሁንም ዋንን ያወጣል ስፔስ ከዛ 3ን ያወጣል ከዛ 4ን ያወጣል። በዚህ መንገድ ነው። ሁለቱም ብቻ ነው የሚዘላት ማለት ነው። ኦኬ ዋትስ ጎቱ ይሄው ይሄ አይ ዊች ኢኳልስ ቱ 2 ስትሆን ጎቱ ሌቭል ይላል። ስለዚህ 0ን ያወጣል ስፔስ ያደርጋል 1ን ያወጣል ስፔስ ያደርጋል ከዛ ወደ የት ይመጣል? ጃምፕድ ምክንያቱም ወደዚህ ነው የሚመለሰው ሁለት ስትሆን። ስለዚህ በዚህ መንገድ ያወጣል ማለት ነው። ኦኬ let's check it together. ኦኬ ይሄ አለ ዜሮን ያወጣል 1ን ያወጣል ብለናል። ከዛ በኋላ ብሬክ ያደርግና ሲአውት ብሬክ የምትለዋን አውጥቶ ይጨርሳል ማለት ነው። ሲአውት ብሬክ የምትለዋን አውጥቶ ይጨርሳል ማለት ነው። እስኪ ቼክ እናድርገው። ዜሮ ዋን ኤንድ ብሬክ ምክንያቱም ለምንድን ነው እዚህ ጋር ዜሮ ስትሆን ይሄ ፎልስ ይሆናል። ስለዚህ ይሄ ይሰራል። ዜሮን ያወጣና ስፔስ ያደርጋል ከዛ ፕላስ ፕላስ አድርጎ አንድ ስትሆንም አሁንም ይሄ ፎልስ ነው። ስለዚህ 1ን ያወጣና ስፔስ ያደርጋል። ሁለት ስትሆን ብሬክ ያደርጋል። ስለዚህ ከሉፕ ይወጣል እዚህ ጋር ይደርሳል ማለት ነው። ከዚህ በኋላ ሲአውት ብሬክ የምትል ቃል አለች እሷን ይሰራል ማለት ነው። ሲአውት ብሬክ የምትለዋን ይሰራል ማለት ነው። ስለዚህ በዚህ መንገድ ነው የሚሰራው የሚለውን ማወቅ ያስፈልጋል። ኮንቲኒው የሚለውን እስቲ ደግሞ እንየው። ኦኬ አንድ ሁለት ነው 0 1 3 4 ኮንቲኒው ምንድነው ይሄ 0 ስትሆን ያወጣታል ምንም ችግር የለበትም። ከዛ ፕላስ ፕላስ ያደርጋል 1 ስትሆን አሁንም ይሄ አይሰራም። ስለዚህ አሁንም 1 ትወጣለች። 2 ስትሆን ኮንቲኒው ያደርጋል። ስለዚህ ሰከንድ ኢተሬሽኑን ወይም ሰርድ ኢተሬሽኑን በዚህ ከዜሮ ስለጀመረ ሰርድ ኢተሬሽን ወይም ሶስተኛውን ቃል ወይም ሶስተኛውን አውትፑት ጃምፕ ያደርጋል ማለት ነው። ስለዚህ ይሄን ጃምፕ ሲያደርግ ወዴት ነው የሚመጣው? ወደዚህ ነው ቀጥታ የሚመጣው፣ ወደ ፎር ሉፕ ነው የሚመጣው። ስለዚህ ፕላስ ፕላስን ያገኛል። ፕላስ ፕላስን ሲያገኝ 3 ያደርጋታል። 2 የነበረችውን 3 ያደርጋታል። ስለዚህ ከዚህ በኋላ ይሄ ይሰራል ማለት ነው። ስለዚህ 3 ትወጣለች።
3 ትወጣለች። ከዛ በኋላ ሌላ አሁንም 2 ልትሆን ስለማትችል ቀጥላ 4 ትወጣለች። 4 ትወጣና ፕላስ ፕላስ ሲያደርግ 5 ይሆናል። 5 ሌስ ዛን 5 ፎልስ ይሆናል። ስለዚህ ኮንቲኒ የሚለው ጽሁፍ ከዛ በኋላ የሚወጣ ይሆናል ማለት ነው። የሚወጣ ይሆናል ማለት ነው። ኦኬ ኦኬ ይሄ እንደ ብሬክ ተመሳሳይ ነው። እንደ ብሬክ ተመሳሳይ ነው። ልዩነቱ ምንድነው? ብሬክ ሲሆን ከሉፕ ብቻ ነው የሚወጣ፣ ከዚህ ብቻ ነው የሚወጣ፣ ከዚህ ነው የሚወጣ፣ ቀጥሎ ያለውን ነገር ይሰራል። ጃምፕ ሲሆን ግን ምንድነው? ለምሳሌ እዚህ ጋር ሲያውት ብዬ የሆነ ነገር ባስቀምጥለት ይሄን ልደጋግመው፣ እነዚህ ሁሉ አይወጡም ኢግኖር ይደረጋሉ ማለት ነው። ኢግኖር ይደረጋሉ ምክንያቱም 2 ሲሆን ወደ ቢቢ ሂድ ይለዋል፣ 2 ሲሆን ወደ ቢቢ ሂድ ይለዋል። ስለዚህ ቢቢ ደግሞ ይሄው። ስለዚህ ከዚህ በኋላ ያለውን የሚሰራ ማለት ነው። ከዚህ በኋላ ያለውን የሚሰራ ይሄው 01 ጃምፕ ይላል ማለት ነው። ይሄንን ብደግመው ኮፒ አድርጌ እንዲሁ ደግሞ 4 ጃምፕ የሚሉ ወርዶችን እናገኛለን ማለት ነው። ያው ጃምፕ። ምክንያቱም ያው ስላሽን ምንም ፎርማቲንግ ስላልተጠቀምን ነው። ብሬክ ጋር ስንመጣ ምንድነው? ለምሳሌ ይሄንን የፈለገ ነገር ለምሳሌ እዚህ ጋር ብናስገባለት ሁሉንም ያወጣዋል ማለት ነው። ሁሉንም ያወጣዋል ምክንያቱም የሚዘለው ነገር አይኖርም። ሁሉንም ያወጣዋል። ጃምፕ ተመራጭ አይደለም የተባለው ለዚህ ነው። ጃምፕ ተመራጭ አይደለም የተባለው ለዚህ ነው። ኦኬ እንቀጥል እስኪ። ኢንፊኒቲ ሉፕ ስቴትመንት ይሄ ምንድነው? እንግዲህ የማያልቅ ሉፕ ማለት ነው ባጭሩ። ከዚህ በፊት ስላየነው ብዬ ነው። we can make loops ኢንፊኒቲ ማድረግ እንችላለን። for loop infinity fix። እንግዲህ በፎር ሉፕ እንዴት እንትን እንላለን? ያው ፎር ምንም አይነት እንትን የለውም። ሶስቱን ባዶ አድርገን ሲያውት ሃይ በዚህ መንገድ ብናየው ሃይ የሚል ጽሁፍ በጣም በተደጋጋሚ ይወጣል። ይህን ፊክስ እንዴት እናደርገዋለን? ባለፈው በብሬክ አይተነዋል። ኢንክሪመንት ዲክሪመንት ካለው ማለት ነው። ወይም ቁጥር የሚቀበል ከሆነ ወይም የቁጥር መነሻ ካለው ለምሳሌ እቺ which is equals to 0 ብንላት ከዚህ ጋር if I which is equals to 2 ብሬክ እንላለን፣ ወይም I which is equals to 0 ብሬክ እንላለን። ከዛ ምንድነው የሚጠበቅብን ማለት ነው? I ፕለስ ፕለስ እያደረገ እንዲሄድ ማድረግ ነው። ይሄ ችግር የለውም። ከዛ ውጭ ደግሞ ዩዘሩ በፈለገ ሰዓት እንዲያቋርጠው ይሄው ይሄንን እንጠቀማለን። ሲያውት ሃይ ይላል ይቀበላል። አሁን ሲያውት ሃይ ይቀበላል። ግን የሚቀበለው ቁጥር 0 ከሆነ if I which is equals to break continue jump statement ወይም ምንድነው ኮንትሮል ስቴትመንትን በመጠቀም ነው ፊክስ ልናደርገው የምንችለው ኢንፊኒቲን ማለት ነው። ያው while ሉፕ ጋር ደግሞ ይሄው while 1 ከሆነ ትሩ ከሆነ እንደማለት ነው። ስለዚህ ሁልጊዜም ትሩ ይሆናል። ስለዚህ ሲያውት ሃይ ይሆናል። አሁንም በተመሳሳይ ብዙ የተለየ የተሰራ ነገር የለውም፣ ተመሳሳይ ነው። ዱ while ሉፕም ጋር እንደዚህ ነው። ዱ ይላል ሃይ ይላል while 1 ጊዜም ትሩ ስለሚሆን ይቀጥላል። አሁንም ያው በተመሳሳይ
ኢንፊኒቲ ሉፕን ፊክስ ማድረግ እንችላለን በዚህ መንገድ ማለት ነው። በዚህ መንገድ ፊክስ ማድረግ እንችላለን ማለት ነው። ኦኬ ስለዚህ የዛሬው ቱቶሪያል በዚህ ያልቃል። ለቻናል አዲስ የሆናችሁ አሁንም ሰብስክራይብ አድርጉ፣ ነባር የሆናችሁ ላይክ፣ ሼር፣ ኮሜንት አስቀምጡልኝ። እንግዲህ በቻናል የሚሰሩ ፕሮግራሞችን ታውቃላችሁ ብዬ አስባለሁ። ፕሮግራሚንግ ሌክቸሮች ይሰጣሉ። ሰብስክራይብ አድርጉ፣ ላይክ፣ ሼር፣ ኮሜንት አስቀምጡ ፕሊዝ። አመሰግናለሁ። ባይ ባይ።